ላይ ሰላም ጤና ይስጥልኝ ውድ የቻናል ተመልካቾች እንደምን አላችሁ? በመላው ዓለም የምትኖሩ ውድ ያገሬ ልጆች ሰላማችሁ ብዝት ይበልኝ። ዛሬ የሆነ አንድ አፓሳያችኋለሁ። ወደ አፑ ከመሄዳችን በፊት ግን ፕሌሊስት እንዴት እናሰራለን? ጠቀሜታውስ ምንድነው? እያልን ብዙም ይጠይቁ ልጆች አሉ። እኔ ብዙ ጊዜ ቴሌግራም ላይ ይጠይቁኛል ፕሌሊስት ብዙ ጊዜ ቪዲዮዎችን ባንድ ይታሰራሉ። እሱ ምንድነው ጠቀሜታው? እንዴት እናሰራቸዋለን? እዚህ ጋር ሌላ ደግሞ ኮሚኒቲ እዚህ ጋር ሰዎች ፎቶ ይለቃሉ፣ ግን እንዴት ነው ፎቶ ምን ለቀው ያሉ ልጆች ጠይቁኛል። ይሄን ፎቶ ምን ለቀው ኮሚኒቲ 1000 ሰብስክራይብ እንደሞላን ከአንድ ሳምንት በኋላ ራሱ ኮሚኒቲ ይከፍታል ማለት ነው። ዩቲዩብ 1000 ሰብስክራይብ ስንሞላ ቀጥታ ይከፍትልናል። ከዛ ልክ ሲከፍትልን እዚህ ከዚህ ከሳር ከስር እንደምታዩት ሊቭ ስትሪም ላይቭ ቀጥታ ማስተላለፍ እንችላለን። ቪዲዮ ደግሞ እዚህ ጋር ላይ ሆላድን ወይ ቪዲዮ ቀጥታ እዚህ በዚህ ገብተን ያው እንለቃለን ማለት ነው። ወደ ዩቲዩባችን እንሰቅላለን። ከስር ያለው ደግሞ ባይትሬክ ሄርስቴልን የሚለው ፎቶ ነው። እዚህ ጋር ላይ አሁን ለምሳሌ ነካ ስታረጉት እናንተ ጋላሪ ውስጥ አስገባችኋል። ጋላሪ ገብታችሁ የምትፈልጉትን ፎቶ እዚህ ጋር ላይ ትለቃላችሁ ማለት ነው። ኦኬ፣ ኮሚኒቲ ማለት እንግዲህ እየነገርኳችሁ ነው። 1000 ሰብስክራይብ እንደሞላን ከአንድ ሳምንት ወይም ደግሞ ከተወሰኑ ቀናት በኋላ ይከፍታል ማለት ነው። ከዚህ በመቀጠል ወደ ፕሌሊስት ሄዳለሁ ማለት ነው። ፕሌሊስት እንሄድና ለምሳሌ እዚህ ጋር ላይ ስትገቡ የኔ ፕሌሊስቶች በጣም በብዙ ቪዲዮዎች ታስረዋል ማለት ነው። አሁን ለምሳሌ 38 ቪዲዮ እዚህ ጋር ላይ ታስረዋል። እንደገና ደግሞ ወደ ታች ወረድ ስትሉ 39 ቪዲዮ እንዲሁ ታስረዋል። በፕሌሊስት ብዙ ቪዲዮዎች ተደርድረው ታዩታላችሁ። ለምሳሌ እዚህ ጋር ዌልካም ቱ አወር በለጠ ቻናል የሚል አለ። እዚህ ጋር ላይ ጠቀሜታው ምንድነው? እነዚህን ቪዲዮዎች ማሰር ለምሳሌ የኛን ቪዲዮ አሁን አንዱን እዚህ ጋር ላይ ሊያጫውት ነካ ቢያደርገው ከዛም በኋላ እየቀጠለ እስከ መጨረሻው ቪዲዮን ያጫውትልናል ማለት ነው። በዛ ሰዓት ለእኛ ብዙ ሰብስክራይብ እና ብዙ የእይታ ሰዓት ወይም ደግሞ ቻወር እናገኛለን ማለት ነው። እሺ፣ አሁን እንዴት ፕሌሊስት መክፈት እንችላለን ላላችሁ ልጆች፣ ፕሌሊስት እንዴት መክፈት እንዴት እንከፍታለን ላላችሁ ልጆች እዚህ ጋር ላይ ትገባላችሁ። እሺ፣ ልመለስና ቪዲዮ ላይ እንገባለን። እዚህ ቪዲዮ ላይ እንደገባን እዚህ እንደምታዩት ይኸው ሱ ፕሌሊስት ሂንሱ ፉገን የሚላለ እዚህ ጋር ፕሌሊስት አዲስ ለመክፈት እዚህ ጋር ነው። ይህን ነካ ታረጉታላችሁ። ከዛ እዚህ እንደምታዩት በስተቀኝ ሰማያዊ ምልክት ኖይ ኒው ፕሌሊስት የሚላለ ይሄን እንነካዋለን። ይህን ስንነካው ከዛ እዚህ ላይ የፕሌሊስታችን ስለምን እንደሆነ አሁን ለምሳሌ የተለያዩ በአብያተ ክርስቲያን ስብከቶች ሊሆን ይችላል፣ መዝሙር ወይም ደግሞ እንዲሁ እንግዲህ እናንተ ስለምን እንደምትለቁ አላቅም። ስለ ቪዲዮችሁ ትክክለኛ ስለምን እንደሚመለከት የዚህ ጋር ትጽፋላችሁ ማለት ነው። ለምሳሌ እኔ አሁን ለእናንተ ለማሳየት ብዬ አሁን ቢ ኤንድ ቢ ብዬ ዝም ብዬ ልጻፈው ኤንድ ቢ ብዬ ልጻፈው እና ላሳያችሁ። ከዚህ ላይ ወደ እንትኑ ከመግባታችን በፊት እዚህ ጋር ለኛ ብቻ ሳይሆን ለሌላ ሰውም እንዲያዩ ከፈለግን እዚህ ጋር ፕሪቫት የምትለውን እሷን እዚህ ጋር ሁሉም ሰው እንዲመለከተው ኦፈንትሊ ወይም ደግሞ ማንኛውም ሰው እኛ ቻናል ሲገባ ይሄን ፕሌሊስት ያገኘዋል ማለት ነው። ከዛ እዚህ ጋር ፕሪቫት የምትላለ ኒክት ላይስት ወይም ደግሞ እንዳይነብ ማድረግ ነው። እዚህ ጋር ላይ ደግሞ የመጨረሻው ደግሞ ላይ ያለው ደግሞ ያው ሁሉ ሰው እንዲመለከት ነው። ስለዚህ ኦፈንትሊ እንለዋለን ማለት ነው። እዛ ሄርስቴልን እንከፍተዋለን ማለት ነው። አሁን ክሊክ ሳደርገው ይኸው ተከፍቷል ማለት ነው። ይሄን ፕሌሊስት ስለዚህ ማንም ሰው ያየዋል ማለት ነው። እሺ፣ አሁን ይሄን ፕሌሊስት ከፍተን እዚህ ላይ ጨምረን ሌላ ቪዲዮ እንዴት እንጨምራለን ካላችሁኝ እዚህ ጋር ትገቡና አሁን ለምሳሌ የኔን ይሄን ቪዲዮ እንደምታዩት ይሄን ቪዲዮ ወደ ፕሌሊስት ማሰር ፈለግኩ። እዛ አሁንም ገባና እዚህ ጋር ነካረገውና ይኸው ቢ ኤንድ ቢ የሚል ይመጣል እዚህ ጋር ላይ የራይት ምልክት ነው እልና እዚህ ጋር ላይ ከስር ያለችው የራይት ምልክት ወይም ደግሞ ፌርቲክ የሚለውን በዚህ ጋር ነካስ አረገው አሁንም ተጨምሮ ሌላ ቪዲዮ አገኛለሁ ማለት ነው። የት ላይ እናገኘዋለን ካላችሁኝ፣ ይቅርታ የት ላይ እናገኛለን ላላችሁኝ፣ አሁን ለምሳሌ እዚህ ጋር ማኔጅ ቻናል ገባና እዚህ ጋር ገባለሁ። ይኸው ቢ ኤንድ ቢ ሁለት ቪዲዮ ይኸው አሁን አሰርኩኝ ማለት ነው። ስለዚህ እንዲህ ያደረግን ቪዲዮችን መደርደር እንችላለን። አሁንም እንመለስና እዚህ ጋር ለቪዲዮ እንገባና ወደ ታች ወረድ ብለና አሁን ለምሳሌ ይችን ቪዲዮ ለማሰር ፈለኩ። እዚህ ሱ ፕሌሊስቲን ሱፉ ገን የሚለውን እዚህ ጋር ገባና አሁንም ቢ ኤንድ ቢ የሚለውን ይሄን የራይት ምልክት አደርግና ከስር ይችን ፌርቲክ ለዋለሁ። አሁንም በቃ አሰርኩት ማለት ነው። አሁን ፕሌሊስት ገብቼ በየው
ኦኬ ከዛኛው ቢኤንዲቪ ቢዬ ብዙ ስለከፈትኩ ነው እንጂ አሁንም እዛው ነው ጨምሮ የሚያመጣልኝ ማለት ነው። ግን ቢኤንዲቪ ቢዬ ብዙ 3 4 ስለከፈት ዛኛው ላይ ጨምሬው ነው። ይሄን ፕሌሊስት ማሰራችን ቪዲዮዎችን ለዚህ ለዚህ ይጣቀማል ማለት ነው። አያችሁት እዚህ ጋር እንትን ስላልኩት ነው። ከፈለጋችሁ ደግሞ እንዴት ፕሌሊስቱን ሎሽ እናደርጋለን ዲሊት እናደርጋለን ካላችሁ በስተቀኝ ከላይ በኩል የሶስት ሰረሰረዝ እሷን ፕሌሊስት ሎሽን የሚላል አሁን ነው ለእናንተ አሳየው። ከዛ ሎሽን ማለት ይሄው ዲሊት አልኩት አያችሁት። አሁን ለምሳሌ ይሄንም አሁን ለእናንተ ላሳያችሁ አልኩትን ከፈለኩ ዲሊት ልበለው ካልኩ እዚህ ገባለው ፕሌሊስት ሎሽን ይላል። እዚህ ጋር ሎሽን ይሄው አሁን እኔ የለቀኳቸው ቪዲዮ እነዛ በብዛት ያሉት 36 38 39 እነዚህ ናቸው ማለት ነው። እሺ ፕሌሊስት ማባንድ ለቪዲዮአችን ማሰራችን ለዚህ ይጣቀማናል ካልኩኝ ዋናው ወደ ዋናው ነገር 4000 ሰብስክራይብ እንዴት መሙላት እንችላለን? ዩቲዩብ ላይ 4 ሰዓት ለመሙላት ሰዎች ብዙ ሰዓት ላይቭ ላይ ይከታተላሉ። ቁጭ ብለው በቃ ብዙ ሰዓት የሚከታተሉ 10 ሰዓት 8 ሰዓት እንደዛ ይከታተላሉ። እኔ ግን ብዙ ጊዜ ላይቭ አልገባም በሌላ ማለት እንዳማራጭ የሆነ እንትን ማለት አለብኝ እንጂ ላይቭ ላይ 6 ሰዓት 7 ሰዓት 8 ሰዓት እዛ ቁጭ ብዬ ባትሪስ ከሚገል ስልኬ ላይ እዛ ጋር 8 ሰዓት ቁጭ ብዬ አይመቸኝም አልችልም። ስለዚህ ሌላ አማራጭ አለ ማለት ነው። እሱ እንዴት ነው አሳያችኋለሁ። አሁን ቀጥታ ወደ የት እንሄዳለን ማለት ነው? ወደ ፕሌይ ስቶሪ እንሄዳለን። ወደ ፕሌይ ስቶሪ እንሄድና እዚህ ጋር እኔ በትክክል ለራሴ የምጠቀምበት ነው የምነግራችሁ። ፕሌይ ስቶሪ ገባና እዚህ ጋር ሜረር ፋክሲት ብራውዘር የሚላል ግን እናንተ ጽፉን ምን እንደላችሁ ምን ጽፉ አይው እዚህ ጋር ላይ ጽፉ መልቲቪው ብራውዘር ብላችሁ እዚህ ጋር ሰርች ታረጋላችሁ። ሰርች ባሩ ላይ እዚህ ፕሌይ ስቶሪ ላይ ማለት ነው አያችሁት። ከዛ ኦፍነን ትከፍቱታላችሁ። አሁን እኔ እያጫወትኩበት ነው ግን እናንተ ስትከፍቱት እንደዚህ ብሎ ይመጣላችኋል። ልክ እንደዚህ ብሎ ሲመጣላችሁ እናንተ ወደ ታች ሳብስ ታረጉት። እዚህ ጋር አሁን ለምሳሌ የኔ ቪዲዮ የለም እኔ የስር ነው ማጫውተው። እዚህ ጋር ላይ አሁን ለምሳሌ ማን ብዬ ጽፋለሁ በለጠ ቲዩብ ብዬ ራሴን ሰርች አደርጋለሁ። ቲዩብ ብዬ ሰርች ላደርግ ቅርታ አያችሁት የኔ ቻናል ቁጭ ብሎ መጣ። እዚህ ጋር ላይ የኔ ቻናል እዚህ ጋር ከመጣ በኋላ አሁን የኔ በፕሌሊስት ያሰርኳቸው ቪዲዮ 38 39 እነሱን አገኛለሁ ማለት ነው። ከዛ እዚህ ጋር ገባለሁ። እዚህ ጋር ገባና ለምሳሌ ዩኒቨርሲቲ ቪዲዮ ፕሌሊስት ምናምን እያለ ይቀጥላል ማለት ነው። እዚህ ጋር ምን እንትን ምንላቸው ማለት ነው ይቅርታ ነው ልበለው። ለምሳሌ ኦኬ ቻናል ኢንፎ ብትገቡ አሁን እዚህ ያው ትገኛል ማለት ነው። ለምሳሌ እኔ እዚህ ጋር ግን አሁን የት መገባት አለብኝ ማለት ነው ፕሌሊስት ገባለሁ። ለምን ያገኘዋል ያሰርኳቸው ቪዲዮ ቀጥታ ያለ ምንም ማቋረጥ ሲያጫውት ይውላል ማለት ነው። እንዲህ ወደ ታች ዝቅ ስታረጉት እዚህ ጋር ላይ ስትገቡ የኔ ቪዲዮ ሁሉም እዚህ ጋር ላይ ይገኛል ማለት ነው። መልቲቪው ብራውዘር የሚለው ይሄ። ከዛ እናንተ ቪዲዮውን እንደዚህ ያረጋችሁ እየቀጠላችሁ ታጫውታላችሁ። እዚህ ጋር ግን በሁለት ብራውዘር ነው። ግን እንዴት ማድረግ አለብን? አሁን ከዚህ ለኛ በስድስት ብራውዘር ማጫወት እንችላለን ካለ እዚህ ጋር ላይ ሲንግል ትሪፕል ምናምን ይያለ በአንድ በሁለት በሶስት ይያለ እስከ ስድስት አለ። እዚህ ጋር ላይ የስድስቱን እናረጋለን እንደዚህ ብሎ ይመጣልናል። አሁን ላይ ሁለቱን ከፍቼበታለሁ። ከዛ ቀጥሎ እናንተ ለመክፈት ደግሞ እዚህ የነጥብጣቡ ምልክቱ ይባራ ጥርዝ ያለው እና ካስተረኩት ዩቲዩብ ይመጣላችኋል። ዩቲዩብ ላይ ሲመጣ እዚህ ጋር ላይ እናንተ የሰርች ባሩ ምልክት ላይ ቻናል አስማችሁን ጽፋላችሁ። ለምሳሌ ማን ምን እየልጻፍ ነው በለጠ ቲዩብ እየልጻፍ በለጠ ቲዩብ ሰርች ላርገው ሰርች ባሩ ላይ የኔ መጣልኝ አሁን የኔ ዩቲዩብ ቻናል ላይ ማለት ነው። እዚህ ጋር ላይ ገባና ከዛ እንዲሄድና ፕሌሊስት ላይ እዚህ እንደምታዩት ክሊክ አረኩት። ከዛ የኔ ቪዲዮዎች የታሰሩት ሁሉም ይመጣሉ። ይቅርታ አንዳንድ የተወሰነ ኢንተርኔት ምናልባት አንሶት ከሆነ አላውቅም። ኦኬ አሁን እሺ እስኪ እንደገና ልመለስና ያ እንደዚህ ብሎ ይመጣል ማለት ነው። ልክ እኔ ከላይ ያለውን እንዳልኳችሁ እያጫወተ ነው ማለት ነው። ከዚህ ላይ ከስር ፕሌሊስት ብዬ ገባና ከዛ የኔን ቪዲዮውን ለምሳሌ እዚህ 39ን ቪዲዮ እንዲያጫውትልኝ በተከታታይ ይሄን ሁሉ ቪዲዮ ያለምንም ማቋረጥ እንዲያጫውት እዚህ ጋር ላይ አሁንም ከፍቷል ማለት ነው። አያችሁት አሁን ይሄ ምንም አያቋርጥም። በስንት ነው ያለው አሁን? በአራት እሺ፣ በስድስት ምን አረጋዋለን? መጀመሪያ እንከታተል። ዩቲዩብ ላይ አሁንም እንገባለን። ሰርች ባሩ ምልክት አሁንም በለጠ ብዬ ልጻፍ። ቲዩብ ብዬ ሰርች አረጋለሁ።
አሁንም መጣልኝ። ከዛ ቀጣይት ነው የሚሄደው። ፈልጋችሁ ቪዲዮ አንዳንዱን ማጫወት ትችላላችሁ፣ ረጃጅም ቪዲዮ ካላችሁ። እኔ ግን እዚህ ጋር ፕሌሊስት ነው መግባት ያለብኝ፣ ምክንያቱም ሁሉ ቪዲዮ በፕሌሊስት አስሪያችኋለሁ እንዲያጫውትልኝ ያለምንም ማቋረጥ ማለት ነው። ከዛ እዚህ እንደ ወረድ ብያሁን እንዲሁ እንደምታዩት እዚህ ጋር 36 ቪዲዮ አለ። ይሄን እነካዋለሁ። ከዛ እዚህ ስነካው ያጫውትልኛል ማለት ነው። አሁን በአራት ብሮዘር ነው ያጫውተን ያለን። ይቅርታ በአራት ብሮዘር ያጫውተን፣ ግን አሁንም በስድስት ማረክ ከፈለግነ እዚህ ጋር ላይ አሁን ይሄው ስድስቱ አሁን ይመጣል። እኔ አሁን አራቱን ከፍቻለሁ። አሁን ስንቱ ይቀራል ማለት ነው? ሁለቱ ይቀራል ማለት ነው። ኦኬ አሁንም እዚህ ጋር ገባና እንደምታዩት ዩቲዩብ ላይ ገባለሁ። ዩቲዩብ ላይ ገባና እዚህ ሰርች ባሩ ላይ በለጠ ብያውንም ቻናል ይመጣሉ። በለጠ ቲዩብ ብዬ ሰርች አረጋለሁ። ይኸው መጣ እንደምታዩት የኔ እንትን ማለት ነው፣ የኔ ፕሌይ ስቶሪ እዚህ ጋር ላይ። ከዛ አሁንም ገባለሁ። አሁንም የኔ ቪዲዮ እዚህ ጋር አጫውተዋለሁ። አሁንም እዚህ ጋር ገባና አሁንም በፍጥነት ጽፍና ሰርች ባሩ ላይ እንደዚህ አደርግና በለጠ ቲዩብ ብዬ ሰርች ባሩ ላይ አሁንም እንትንላለሁ። ከዛ እዚህ ወደታች ወረድ ብዬ ይቅርታ ይሄን ካረጋለሁ ፕሌሊስት ላይ ገባለሁ። ከዛ አሁንም ያሰርኳችሁን ቪዲዮ አንዱን እንትንላለሁ ማለት ነው፣ ያጫውትልኝ አረጋለሁ ማለት ነው። አያችሁት? እንደዚህ ብሎ መጣላችሁ። ከዛም በኋላ ልክ እንደዚህ ብሎ ከመጣላችሁ ሁሉም ቪዲዮ ለማሰራት ከፈለጋችሁ እዚህ በስተቀኝ ከላይ በኩል የሶስት ነጥብጣብ ምልክት ስክሪን ስሊፕ ኦፍ ታረጉታላችሁ፣ ቪዲዮ እንዳይቋረጥ ኦፍ ታረጉታላችሁ። ከዛ ቀጥሎ ደግሞ ይሄን ኢሜጅ ሪፕሌስመንት የሚለውን ደግሞ እዛ ራይት ምልክት ታረጉበትና ከዛውን ልክ ቪዲዮ ዝም ብሎ ያጫውታል ማለት ነው። እንደምታዩት ይሄው አሁን እያጫወተ ነው። ረጋ ብላችሁ ስታዩት ይሄው ዋው የሚገርም ነው። በዚህ ካጫወታችሁ በአንድ ስልክ ከሆነ ምናልባት ያው ብዙ ላይ ሰጣችሁ ይችላል 30 የተወሰነ 35 ምናምን ሰዓት ይሰጣችሁ ይችላል። ግን በላፕቶፕ እና በሁለት ስልክ ምናምን ታጫውት ከሆነ በቀን ቢቀር ከ50 እና ከ60 ሰዓት በላይ ይሰጣል። ለምን እኔ የምሰራበት የምጠቀምበት ነው። ስለዚህ ይሄ ነው ማለት ነው ጓደኞቼ። ስለዚህ ተጠቀሙበት፣ እርግጠኛ ነኝ በጣም ይጠቅማል። አሁን እንደዚህ ሆኖ ሳይለንቱ ነው የሚወስደው። ግን ቪዲዮው እየሰራ ነው ወይ ለማለት ካላችሁ እዚህ ጋር ለምሳሌ አሁን እየተንቀሳቀሰ እየቆጠረ ነው ያለ። አሁን ለምሳሌ እዚህ ጋር ላይ እኔ ይኸው እንደምታዩት 43 44 እያለ ይኸው እየቆጠረ ነው። ስለዚህ ይሄን ተጠቀሙበት፣ ይጠቅማችኋል፣ ወሳኝ ነው። እኔም በአጭር ጊዜ ሰዓቴን ለመሙላት በጣም እያገዘኝና እያደገ ያለ ነው ማለት ነው። ይሄ እንግዲህ ያው እኔ በጣም ሁላችሁም እንደምትጠቀሙበት አሁን ገና አዲስ ጀማሪ ዩቲዩበር የሆናችሁ ይሄን እንደምትጠቀሙበት ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዙ ይበልልኝ። መልካም ጊዜ። ቻው ቻው።